አለቀሰ ሁሌ ንስሐ ጸሎት ምን ጸለየው ከሱ የተማርነው ነው አቤቱ እንደ ቸርነትህ መጠን ማረኝ እንደ ምሕረትህ ብዛት መተላለፌን ደምስስ ከበደሌን ፈጽሞ ይጠበኝ ከኃጢአቴም አንጻኝ እኔ መተላለፌን አውቃለሁ ኃጢአቴ ሁልጊዜ በፊቴ ነው አንተን ብቻ በደልኩ በፊትህም ክፋትን አደረግኩ እያለ ዘመረ እሱ እኮ ነው መጀመሪያ ይሄን መዝሙር የዘመረው መዝሙር 50 ቁጥር 1 ጀምሮ ከሱ ነው የተወሰደው ሁሌ አቤቱ እንደ ቸርነትህ መጠን ማረኝ ብለን ዘምራለን ከሱ ነው የተማርነው ከልብ ተመልሶ ነው የዘመረው እንባውን እያፈሰሰ ነው የዘመረው በደብረ ዘይት እግዚአብሔር በረድኤት ይገለጥበት በነበረው ተራራ ላይ ነው ያለቀሰው ባዶ እግሩን ሆኖ ያለ ጫማ ወጣ ትህትና ነው ይሄ ራሱን ተከናንቦ ይላል ስለ ኃጢአቱ አፍሮ አንገቱን ደፍቶ ኃጢአት ያሳፈራል አንገት ያስደፋል እንባውን እያፈሰሰ ያለቀሰ ትምህርተ ንስሐ ነው ይሄ እግዚአብሔር ጮቱን አደመጠ እንባውን ተመለከተ ያድነውም ዘንድ ወደደ ከደዌ ኃጢአቱ ከነፍስ ደዌ ፈወሰው